جيت ودادرة إثيوبيا نجد بنك إن لقيزيو ليلو تشلفو ما يكون ليلو تشلفو زنبال يعني أنا من الناس قابل لفترة ثمن تقبل الله الكوت نبي درس أكون يرقد على ليل هذا الله الكوت ከቅባቱ ወፍረት የተነሳ አንበር ይሰበራል አንኖይንቲንግ ቲቪ ሽቶ ለማንባላለው የመጣው ከገላን ከተማ ነው እና ነብይ ደረሰ ውስጥ እየገባ ሲጸልይ የመሬቴን ዶክመንት እና የልጅን ዶክመንት እግሩ ስር አደረኩለት እረግጦልኝ አለፈ ሆኗል እየተቀበልኩና ይሄ ከዛ ሲሄድ ልጅየት ወዳደረ ኢትዮጵያ ንግድ ባንክ እና ለጊዜው ሌሎች አለፉ ማየኮ ሌሎች አለፉ ዝምበል የኛንም ነስስ ጋብየር ሊፈተነው ታመን ትገባለህ አልኩት ነብይ ደረሰኮ ነው ረገጠልህ ሌላ አይደለም አልኩት እሻለኝ አሁን ልጄ ተጠርቶ በስልኩ ኢትዮጵያ ንግድ ባንክ ገብቶ አሁን ኦሪንቴሽን ሄድ ስልጣና እየወሰደ ነው እዚቹ ካጠገቤ ዓለም ባንክ ላይ ተመደበልኝ ክብሩን ጠቅልሎ ጠቅልሎ ይውሰድ ለጌታ ይሄ ያንስበታል ሃሌሉያ ለጌታ ልታምጡ ያንሳል ያንስበታል ኢየሱስ ክርስቶስ ጌታ ነው አዎ የመሬቴም ጉዳይ ተነቃንቆልኝ ከቀበሌ ላይ ወጥቶ ተፈርሞልኛልና መሐንዲስ እጅ ገብቶልኛል ይሰጥሻል እየተባልኩ ነው አሁን በዚህ ላይ ነብይ ደረሰ ጸለይልኝ አሻራዬን አዲስ አበባ ላይ ላገኘው መሬት ላሻራዬ እንዳሳርፍ ፈልጋለሁ ካርታዬ በጄ ገብቶ ይሄንንም ፈልጋ ሃሌሉያ ክብሩን ጠቅልሎ ይውሰድ ለጌታ ከፍ ያለ ልልታና ጭብጨባ አምጡ እግዚአብሔር አምላክ ስሙ ይባረክ ከዚህ በላይ ልልታ ከዚህ በላይ ጭብጨባ ያለው ሰው ከፍ ያለ ልልታና ጭብጨባ አምጣ አምነው ስላደረጉት ነገር እግዚአብሔር አምላክ መልስ አምጥቷል አሜን እግዚአብሔርን አመስግኑ ልልታ ጭብጨባ ለጌታ ለኢየሱስ ክርስቶስ የሚገርም ነው ከዚህ በላይ ልልታ ጭብጨባ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።